በመቀጠል እንግዲህ ሌላ ታሪክ ያስቀምጥልናል ከቁጥር 18 ጀምሮ እስከ 31 ድረስ እስከ 34 ድረስ ቢያንስ 3 ተአምራቶች በተከታታይ ይቀርቡልናል። እነዚህን ተአምራት በሚመዘግብበት ጊዜ አሁንም በሃይማኖት መሪዎች ፊት ኢየሱስ ክርስቶስ እርሱ ማን ነው? አሁን እስካሁን ያየነው በቃ ዘመንን የሚቀይር አዲስ ነገር ያመጣ ያለፈውን የቀደመውን ስርዓት አሮጌ የሆነውን በዚህ በፈሪሳውያን ጾም የተገለጸውን አሮጌ የሆነውን ነገር የሚያወልቅ የሚያስወግድ በቃ ዘመንን የሚቀይር አዲስ ኪዳንን የሚያስገባ ሆኖ የተገለጠው ልብ በሉ እነሱ ደስ ባይላቸው። አሁን ደግሞ በመጀመሪያዎቹ ክፍሎች የጀመረውን ነገር ይቀል ይገልጥና በተለይ ኢየሱስ ክርስቶስ ለእስራኤል ለራስዋ ማን ነው የሚለውን ነገር የሚያስተዋውቁ ተአምራቶችን ይመዘግብልናል ማቴዎስ እዚህ ስፍራ ላይ። እንዲህ ነው የሚያቀርበው። አንድ መኮንን ያቀርብልናል። በጣም ወካይ የሆነ ሰው መርጦ ነው የሚያቀርበው። ይህንንም ሲነግራቸው አንድ መኮንን መጥቶ ልጄ አሁን ሞተች፣ ነገር ግን መተ እጅን ጫነባት በሕይወትም ትኖራለች እያለ ሰገደለት ይላል። እንዴት ነው የተስተናገደው ይሄ ጉዳይ ብለን ስንል ቁጥር 19 ላይ ኢየሱስም ተነስተው ከደቀ መዛሙርቱ ጋር ተከተለው ይላል። ጥያቄውን ተቀብሎታል። ይሄ መኮንን የሚለው ገዢ ማለት ነው። መኮንን ማለት ቋንቋው ራሱ ገዢ ተብሎ ነው የተገለጸው። በሌሎች በማርቆስና በሉቃስ ላይ ይሄ ሰው የተገለጠው የምኩራብ አለቃ ተብሎ ነው። ስሙም ታውቋል፣ ኢያኢሮስ ይባላል። አይሁዳዊ ነው፣ መኮንን ነው፣ የምኩራብ አለቃ ነው፣ ወካይ ነው፣ ህዝብን መወከል የሚችል ነው፣ አይሁድን መወከል የሚችል ሰው ነው። በአካል መጥቶ እንዲፈውስለት ነው። አሁን ሞተች እንደውም ና ብቻ አይደለም እጅህን ጫንባት ነኝ እንዲገናኙ በሕይወትም ትኖራለች። ይሄም ቢሆን እውቅና ተሰጥቷታል በሕይወት እንደምትኖር። በቃ የሞተችው ልጅ በሕይወት እንደምትኖር አመነ። ምክንያቱም በሕይወት ትኖራለች እያለ ሰገደለት ነው የሚለው። እያመለከው እውቅና ሰጥቷታል። ስግደት የሚገባው አስቡት፣ አይሁዳዊ ነው። አስቡት፣ የምኩራብ አለቃ ነው። የምኩራብ አለቃ ለማን ነው የሚሰግደው? ህዝቡንስ እንዴት አድርጎ ነው የሚያስተምረው? የምኩራብ አለቃ ሲያስተምር እኮ ለአንዱ ያህዌህ፣ ለአብርሃም፣ ለይስሐቅ፣ ለያዕቆብ ካልሆነ በቀር ስግደት ለማንም አይገባም እያለ የሚያስተምር ሰው እኮ ነው። አሁን ግን በስጋ የተገለጠው ኢየሱስ ለካ ያህዌ መሆኑን አመነ፣ ሰገደለት። እግዚአብሔር ይመስገን። ይህም እምነት እውቅና ተሰጠው። ስለዚህ ሄደ። በዚህ ውስጥ እንግዲህ ማቴዎስ መናገር የሚፈልገው ነገር አለ ወገኖቼ። ትንቢታዊ ሐሳብ አለው። ጌታ ኢየሱስ መለኮታዊ ክብር ያለው የሚሰገድለት የሞተውን ማስነሳት የሚችል እና ሕይወት ያለው አብ በራሱ ሕይወት እንዳለው ለወልድም ደግሞ ሕይወትን ሰጥቶታል ተብሎ የተገለጸው በዮሐንስ ምዕራፍ 5 ላይ የምናውቀው ለሞተው ሕይወት የሚሰጠው በመቃብር ያሉትን የሚያስነሳው ደግሞ 4 ቀን የሆነውን አላዛርን ከመቃብር ያወጣው የጠራው ኢየሱስ እርሱ መሆኑ አሁን እዚህ ጋር ታምኗል። በእስራኤላዊው በአይሁዳዊው መኮንን በምኩራብ አለቃ በሐዋርያት ሥራ ምዕራፍ 5 ላይ ከሃይማኖት መሪዎች ከካህናትም ለሃይማኖት ብዙ ሰዎች የታዘዙ ሆኑ ይላል። ስለዚህ እንደነ ኒቆዲሞስ ያሉ እንደዚህ ምኩራብ አለቃ ያሉ በሃይማኖተኛው ዓለም በመሪነት ደረጃ ያሉ ለጌታ ለኢየሱስ እውቅና ሊሰጡ የሚችሉ የሚሰግዱለት እንደማይጠፉ እግዚአብሔር እነሱንም የሚያይ ዓይን እንዳለው ለነሱ እምነትም እውቅና እንደሚሰጥ ከዚህ እንማራለን ማለት ነው። እግዚአብሔር ጠቅላላ እስራኤልን እንደው ሲገልጻት በብዙ ስፍራዎች ላይ የጽዮን ሴት ልጅ፣ የኢየሩሳሌም ሴት ልጅ ይላታል። የኢያኢሮስ ሴት ልጅ እስራኤልን ትወክላለች እና አሁን ሞተች። አዎ
ሕይወት የሆነላትን ኢየሱስን ባለመቀበሏ በዚህ ዘመን ስናያት እስራኤል ዞር ብላለች። እስራኤል ሕይወት የላትም፣ እውቅና የላትም። ልክ እንደ ሞተ ሰው ነው የምትታየው በአሁኑ ዘመን። ልብ በሉ፣ እውነትም ነው። ምን የሚል ቃል አለ? እስራኤል የደረቁ አጥንቶች ሆና ቀርባልናለች። ስለዚህ እንዲህ በል ተብሏል፣ የእግዚአብሔርን ቃል ስሙ በላቸው፣ እነዚህን የደረቁ አጥንቶች ሕይወት ይገባባቸዋል፣ ትንፋሽ አገባባቸዋለሁ በላቸው ይላል። እነዛም የደረቁ አጥንቶች የእስራኤል ቤት ናቸው ይላል። ስለዚህ እስራኤል አንደኛ የጽዮን ሴት ልጅ ናት፣ ሁለተኛ በደረቁ አጥንቶች ምሳሌነት በመቃብር ውስጥ እንደገባ እንደሞተ ሰው የተገለጸች ናት። ስለዚህ የዚህ የመኮንኑ ጥያቄ አንድ ወቅት ይነሳል ማለት ነው። መሲሁን ዛሬ ያልተቀበለችው እስራኤል ልጄን እጅህን ጫንባት እንዳለው አይነት በቀጥታ እግዚአብሔር መልሶ እንዲገናኛት የምትናፍቅበት ዘመን ሩቅ አይደለም። ከመከራው ዘመን በፊት የሚነሱ የልዑሉ ቅዱሳን የእስራኤል ቅሬታዎች ጩኸታቸው ይሄው ነው፣ እጅህን ጫንብን፣ ወደ እስራኤል ተመለስ፣ ፊትህን መልስ። አዎ ካለንበት ልክ በሙታን ዓለም እንዳሉ ሰዎች ከሆንበት ከተጣልንበት ስፍራ እግዚአብሔር ሆይ አውጣን የሚል ጩኸት ወደፊት ይሰማል፣ እውቅናም ይሰጠዋል። ጌታ ኢየሱስ በአካል ይመጣል። ክብር ለጌታ ይሁን። ግን በመንገድ ላይ ሌላ ነገር ተከሰተ። 12 ዓመት ጀምሮ ደም የሚፈሳት ሴት መጣች። ኢየሱስም ተነስቶ ከደቀ መዛሙርቱ ጋር ተከተለው። እነሆም ከ12 ዓመት ጀምሮ ደም የሚፈሳት ሴት በኋላው ቀርባ የልብሱን ጫፍ ዳሰሰች። በልቧም ልብሱን ብቻ የዳሰሰው እንደሆነ ድናለው ትል ነበረችና፣ ኢየሱስም ዞር ብሎ አያትና ልጄ ሆይ አይዞሽ፣ እምነትሽ አድኖሻል አላት። ሴቲቱም ከዛይ ሰዓት ጀምራ ዳነች። ኢየሱስም ወደ መኮንኑ ቤት በደረሰ ጊዜ ላይ ሌሎች ንባቦችን ስትመለከቱ የማርቆስና የሉቃስን በጣም ብዙ ህዝብ ናቸው ያጨናነቁት እየሄዱ ያሉት። እና በሚሄዱበት ጊዜ ሌላ ሴት መጣች። ይሁላችሁ ሊፈውስ የሚሄደው የሞተችዋን ሴት ነው፣ ብላቴናዋን ነው። አሁን ደግሞ መንገድ ላይ ሌላ ሴት መጣች። ሁለቱም ውክልና ያላቸው ሴቶች ናቸው። እና ይቺ ሴት 12 ዓመት ሙሉ ደም የሚፈሳት ናት። ይሄ በብሉይ ኪዳን የምን ምሳሌ ነው? ቋንቋው ሳይቀር መርገም፣ የመርገም ምሳሌ ሆኖ የተገለጠ ነው። እንግዲህ ደም መደበኛውን የተፈጥሮ ጊዜ ሳይጠብቅ 12 ዓመት ሙሉ በተዛባ ሁኔታ እየፈሰሳት እጅግ የተቸገረች ናት። በብዙ መንገድ ራስዋን ብታየው ከሰው የተገለለች ናት። እንዲሁ ከጤና ካለመመቸት ብቻ ከማህበራዊ ኑሮ ራስዋንም ልታገል ትችላለች። ግን ይሄ ብቻ አይደለም፣ ሕጉ ራሱ ወደ ሰው እንድትቀርባ ያደርጋትም። ይችን ሴት ማን ነው የሚያቀርባት? ማን ነው ሰላም የሚላት? ማን ነው በማህበራዊ ኑሮ ውስጥ የሚያሳትፋት? ሁሉም ሊጸየፋት የምትችል እረክሳለሁ ብሎ የሚያስብ እሷን ሰላም ቢል ይህን ያህል የወቅቱ ሃይማኖት ሊያገላት የምትችል ሴት ናት። ስለዚህ መፍትሄ ከየት ነው ይቺ ሴት የምታገኘው? ከባለ መድኃኒቶች ነበረ እንግዲህ እንደ አማራጭ ወሰደችው። ነገር ግን ገንዘቧን ከመክሰር ትዳሯን ከመክሰር ያለፈ ባለ መድኃኒቶች አረዷትም፣ ገንዘብ አረዳትም፣ የባለ መድኃኒቶች ጥበብ አረዳትም። አሁን ግን በምድር ላይ የሁሉ ነገር ፈጣሪ ጥበብን ያስገኘው እርሱ፣ ደግሞም በሁሉ ነገር ላይ ስልጣን ያለው እርሱ በሷ ላይ ያለውን ይሄንን መርገም ይሰብር ዘንድ ስልጣን እንዳለው አመነች። ስለዚህ ማንም ሳያያት ሄዳ በግሏ ነው ይሄን ያደረገችው። እሱን እንኳን አልጠየቀችም።
በእምነት ልብሱን አይደለም የልብሱን ዘርፍ የዳሰስኩ እንደሆነ እድናለሁ አለች። ትልቅ እምነት። በሌሎች ስፍራዎች ላይ እንደምናየው ኃይል ከርሱ ሲወጣ ይታወቀዋል። ሴቲቱም እንዳልተሰወረች ባያች ጊዜ ወደፊት ትመጣለች። ከዛ በኋላ አንቺ ሴት እምነትሽ አድኖሻል። እንግዲህ እዚህ ላይ አሁንም መለኮታዊ ኃይሉን በቅድሚያ እንመለከታለን። በጣም የሚገርም ነገር ነው። እንስታይ ጾታን የፈጠረ እርሱ ነው። ክብር ለጌታ ይሁን። ለወሊድ ስርዓት የሚያስፈልጉትን ተፈጥሯዊ ነገሮችን በተፈጥሯችን ውስጥ ያስቀመጠም እርሱ ነው። ስሙ ይባረክ። ይህ በሚዛባበት ጊዜ ደግሞ ማስተካከል የሚችለው እርሱ ነው። የጤና መጓደልን ማስተካከል የሚችለው እርሱ ነው። በብሉይ ኪዳን ሕግ የእርግማን ምልክት በሆነ ሕግ ላይም ስልጣን ያለው ያህዌ ብሉይ ኪዳንን የሰጠ እርሱ ነው። በስጋ የተገለጠው በእያንዳንዱ ስራው ላይ መለኮታዊ ክብሩን እያበራ ነው ያለው። ከዚያም ማን ነው የዳሰሰኝ? ኃይል ከኔ ሲወጣ ታውቆኛል። ይሄም እውቀቱ መለኮታዊ ነው። በሁሉም ዘርፍ መሲሁ የእስራኤል ንጉሥ ኢየሱስ በያህዌ ክብር እየተገለጠ ነው የምንመለከተው። ሆኖም ግን መንገድ ላይ ነው ይሄ ሆነው። ስለዚህ ከትንቢታዊው ሐሳብ አኳያ አዎ ጌታ ኢየሱስ ወደ እስራኤል ተመልሶ የሚመጣበት ጊዜ ሩቅ አይደለም። ነገር ግን መካከል ላይ በቅንፍ የገባ ሥራ ይሠራል። እቺ ሴት በመካከል ገብታ የእግዚአብሔርን ጸጋ ተቀበለች። የእግዚአብሔርን ኃይል ተቀበለች። የእግዚአብሔርን ክብር ተቀበለች። ዛሬም ከአይሁድና ከአህዛብ የተጠሩ አማኞች በቤተ ክርስቲያን በኩል የእግዚአብሔርን ምሕረት ይቀበላሉ። ከሕግ እርግማን ነፃ ይወጣሉ። እች ሴት ይህንን በጸጋው ዘመን በተለይ አይሁዳውያን ያላቸውን እድል እግዚአብሔር የሰጣቸውን እድል ታመለክታለች። ሁለቱም ሴቶች እስራኤልን ያመለክታሉ። ወደፊት የምትመጣውን እስራኤል በዚች በኢያይሮስ ልጅ እንደተመለከትን ሁሉ በዚህ ዘመን ያለችው እስራኤል ያላት እድል ይሄ ነው። እንደ ማህበር እንደ እስራኤል አዎ ገፍተዋለች መሲሁን። ግን በግል በሆነ እምነት የልብሱን ዘርፍ መዳሰስ ይችላሉ አይሁዳውያን። ዛሬም ቢሆን ያላቸው የዚህ ዘመን እድል በዚህ በሚያጨናንቀው የአህዛብ ዓለም ውስጥ እየተሰበከ ያለውን ወንጌል ፐርሰናሊ በግል እንደዚች ሴት መቀበል ነው። ኢየሱስን ዛሬም በእምነት መዳሰስ ነው ወገኖቼ። እያንዳንዱ አይሁዳዊ በዚህ በጸጋው ዘመን ክርስቲያን መሆን ወይም በቤተ ክርስቲያን ውስጥ የአካል ብልት ለመሆን እድል ተሰጥቶታል። ኢየሱስ ከእርግማን በታች ላሉት ሰዎች ጊዜ ይሰጣል። ኃይሉን ያወጣል። ጸጋውን ያፈሳል። ትላንትና አባቶቻቸው ሰቅለውኛል፣ ከመንገድ አስወግደውኛል፣ አዋርደውኛል፣ በመስቀል ላይ ሰቅለው ከሰፈር ውጭ አውጥተውኛል እሚል እንዲህ በደልን የሚቆጥር አይደለም። እስራኤላዊ በመሆን ብቻ በጅምላ እድል የማይሰጥ አይደለም። አይሁዳዊ በመሆናቸው ብቻ እድል የማይሰጥ አይደለም። በግል እምነት መታ ዘርፉን ነካች። በግል እምነት ዛሬም እያንዳንዱ አይሁዳዊ ወደ ኢየሱስ ቢመጣ ታላቅ ተቀባይነት አለው። አንቺ ሴት እምነትሽ አድኖሻል። በእምነት መዳን ይችላሉ ማለት ነው። ከዛ በኋላ ደረሰ። መኮንኑ ቤት፣ የምኩራቡ አለቃ ቤት ደረሰ። ከዛ ምንድነው የሆነው? ሰዎች ሲንጫጩ ነው ያገኛቸው። በጣም የሚገርም ነገር ነው። እምቢልተኞች ሁሉ አሉ እና የሚንጫጫ ህዝብ አለ። እንግዲህ እምቢልታ እየተነፋ ምን አለ ማለት መሰላችሁ? ይሄ ሙሾ በዜማ እና በግጥም የሚያወርዱ ሰዎች አሉ ለቅሶ ሲሆን እና በሙዚቃ መሳሪያ የተደራጀ ለቅሶ ነው ያለው እና በልጅቷ ሞት ህፃን ናት ገና ተቀጠፈች በሚል ሊሆን ይችላል ሆድ የሚያባባ በቃ የሚያራራ ግጥም እየተገጠመ ሰው ይንጫጫል ያለቅሳል። ልክ የዛሬቱ እስራኤል በየቦታው የሚያንጫጫት ነገር እንደበዛው ማለት ነው።
በቃ እንደተገፋች ነው በአዛብ እንደተረገጠች ነው በመድራቸውም ቢሆን በየጊዜው ለቅሶ ነው ምንሰማው እና ይሄ መንጫጫት ይሄ ለቅሶ ይሄ ዜማ ነው ዛሬ እየተሰማ ያለው ወደፊት ደግሞ ይብሳል ልክ ከቤተ ክርስቲያን መነጠቅ በኋላ እንደውም ዛሬ ጋብ ያለላቸው ወይም በተወሰነ ደረጃ እንደው የተመጠነ የሆነው የጸጋ ዘመን ላይ ስላለን ነው መንፈስ ቅዱስ ክፋትን ስለሚከለክል ነው ነገር ግን ቤተ ክርስቲያን ስትነጠቅ አዎ አውሬው ያመጽ ምስጢር በግልጽ የሚሰራበት ዘመን ይመጣል ያኔ እስራኤል የበለጠ ትገፋለች የበለጠ ለቅሶ ይሆናል የበለጠ ጫጫታ ይሆናል ግን ኢየሱስ ደርሷል ልክ በዛው ኔታ ጫጫታው በጣም በጨመረ ለቅሶ በጨመረበት ጊዜ ኡታው በጨመረበት በዛ ወቅት ደረሰና ምንድነው ያለው ህዝቡን አይቶ ብላቴናይቱ ተኝታለች እንጂ አልሞተችምና ፈቀቅ በሉ አላቸው ከዛ ምን ሆነ በጣምም ሳቁበት ይላል እንዴ ሰውኮ ሲያለቅስ የኖረ ሲንጫጫ የኖረ ሰው መፍቴ ሲገኝለት በደስታ መቀበል ነበረበት ግን ሳቁበት ይሄ ሳቅ የደስታ ሳቅ አይደለም ይሄ ሳቅ የፌዝ ሳቅ ነው መሞቷን እርግጠኛ ስለሆኑ ሳቁበት ግን ይሄም ለመለኮታዊ ክብሩ ይፈልጋል ምክንያቱም እነሱ ራሳቸው እስኪያስቃቸው ድረስ የልጅቷን መሞት እርግጠኞች ናቸው ስለዚህ እሱ የሚሰራው ስራ በጣም በተረጋገጠ ሁኔታ ላይ ነው የትንሣኤ ጉልበት በሱ ዘንድ እንዳለ የሚያሳይ ነገር ነው እዚህ ስፍራ ላይ እየተገለጠ ያለው በጣም ነው የሳቁት እንዴት የሞተ ሰው አሁን በሆነ የሞተ ያየን እንዴት ልትነሳ ትችላል ተኝታለች እንጂ አልሞተችም ከዛ በኋላ እንዳየነው እነሱን ካስወጣ በኋላ ህዝቡን ካስወጡ በኋላ ገብቶ እጇን ያዛት ይላል ብላቴናይቱም ተነስተች ያምዝና ወደዚያ ሀገር ሁሉ ወጣ እነዛው ሰዎች ናቸው የሚያሰሩት ምክንያቱም እርግጠኞች ስለሆኑ እጇን ይዟ ስነሳ እስራኤል አዎ በዚህ በጸጋው ዘመን ተኝታለች እንጂ አልሞተችም ከትንቢታዊ ሐሳቡ አቋያ ሮሜ ምዕራፍ 8 ምዕራፍ 11 ከቁጥር 8 እንዲሁም አይኖቻቸው እንዳያዩ ጆሮቻቸውም እንዳይሰሙ እግዚአብሔር የእንቅልፍን መንፈስ እስከዛሬ ድረስ ሰጣቸው ይላል ይሄ በትንቢተ ኢሳይያስ ምዕራፍ 29 ላይ የምታገኙት ነው አሁን የእንቅልፍ መንፈስ ነው ያለባቸው ስለዚህ ለነሱ የሞተች ብትሆንም ለኢየሱስ የተኛች ነች የተኛ ሰው ደግሞ እንቅልፉን ሲጨርስ ይነሳል አይደል ጊዜው ሲደርስ ይነሳል ቀስቃሽ ሲያገኝ ይነሳል እጁን የሚጭንበት ሲያገኝ ይነሳል የሚዳብሰው ሲያገኝ ይነሳል እስራኤል እስከወዲያኛው የተጣሉ ናቸውን አይደሉም እግዚአብሔር ህዝቡን ጣላቸውን አይደለም አለ ሐዋርያው ሲናገር እስራኤል ትመለሳለች ብለን ስንናገር እግዚአብሔር ከእስራኤል ጋር ያለውን ጉዳይ አልቋጨም ታሪኩ አላለቀም እኛ በመካከለ የገባን ህዝቦች ነን የምድር ላይ ታሪክ ከቦታው ይቀጥላል ለእስራኤል የተገቡት የተስፋ ቃላት ይፈጸማሉ እስራኤል ትነሳለች ከመቃብር ትወጣለች ጌታ ኢየሱስ እጁን ጭንባታል ብለን ስንመሰክር ያስቃቸዋል ሰዎች እኛ ግን በተረዳ ነገር በሙሉ እምነት በልባችን ሙላት ብላቴናይቱ ተኝታለች እንጂ አልሞተች ምንላለን ጌታ ኢየሱስ ይሄንን ያለው ስለዚህ እንደዚህ አይነት ጫጫታ የበዛባቸውና ፌዘኞችን ምን አደረገ ፈቀቅ በሉ አላቸው ጌታ ኢየሱስ እነሱን ፈቀቅ አደረገና እጁን ጫነባት ብላቴናይቱም ተነሳች ክብር ለጌታ ይሁን አዎ ጌታ ኢየሱስ ከመነጠቅ በኋላ ጋለሞታይቱን ዞር ያደርግና ሙሽራይቱን ይዞ በእስራኤል ላይ እጁን ይጭናል ስሙ ይባረክ እሷም ትነሳለች ከዚያ በኋላ ሁለት እውሮች ደግሞ ወደዚህ ታሪክ ውስጥ ሲገቡ እንመለከታቸዋለን ኢየሱስም ከዚያ ሲያልፍ ይላል ከመኮንኑ ቤት ከማን ከኢያይሮስ ቤት ወጥቶ ሲያልፍ ሁለት እውሮች የዳዊት ልጅ ሆይ ማረን ብለው እየጮሁ ተከተሉት ይለናል
ወደ ቤትም በገባ ጊዜ እውሮቹ ወደ እርሱ ቀረቡ። ኢየሱስም ይህን ማድረግ እንድችል ታምናላችሁን? አላቸው። አሁን ጌታ ሆይ አሉት። በዚያን ጊዜ እንደ እምነታችሁንላችሁ ብሎ አይኖቻቸውን ዳሰሰ። አይኖቻቸውም ተከፈቱ። ኢየሱስም ማንንም እንዳያውቅ ተጠንቀቁ ብሎ በብርቱ አስጠነቀቃቸው። ነገር ግን ወጥተው በዚያ አገር ሁሉ ስለ እርሱ አወሩ ይላል። በጣም ደስ የሚል ነገር ነው። ሁለት ናቸው። ለምስክርነት በቂ ቁጥር ነው። አዎ እነዚህ ሰዎች ኢየሱስ ያችን ሴት ካነሳት በኋላ መንገድ ላይ ቁጭ ብለው በቃ ወሬውን የሰሙት ልብ በሉ። ግን በዚያ የሚያልፍ አንድ ትልቅ ኃይል እንዳላወቁ ያም ሌላ ማንም አይደለም በቀደሙት መጻሕፍት ሲመሰከርለት የነበረው እስራኤል በተስፋ የምትጠብቀው በጣም የሚገርም ነገር ነው። በመድረክ በፑልፒት ላይ በአትሮኖስ ላይ የሚቆሙት የሕግ ምሁራን ያልተቀበሉት መንገድ ላይ ቁጭ ያሉ አይነ ስውራን ተቀበሉት። የዳዊት ልጅ ሆይ ማረን አሉ። የዳዊት ልጅ እንደ ዳዊት ልጅ እውቅና ሰጡት። በጣም የሚገርም ነገር ነው። የአባቱን የዳዊትን ዙፋን ይወርሳል በማለት ገብርኤል የተናገረውን ደግሞም በያዕቆብ ቤት ላይ ለዘላለም ይነግሳል በማለት ሰማያዊው መልእክተኛ ገና ከጅምሩ የተናገረውን የመድረክ ሰባኪዎች የሕግ ተርጓሚዎች አይደሉም፣ የመንገድ ላይ አይነ ስውራን አመኑ። የዳዊት ልጅ ሆይ እንደ ዳዊት ልጅ አመኑት። ማረን አሉ። ማረን የዳዊት ልጅ ብሎ ማረን። እስኪ አስቡት፣ ምህረት ለማን ነው? እሚምርስ ማን ነው? ከሚምረው ነው? እንዴት አንድ ሰው አንድ ዝም ብሎ በቃ ሰባኪም ይሁን ነብይም ይሁን እንዴት ይምራል? ምህረት ለሰው ነው? ምህረት ለነብይ ነው? ምህረት ለአንድ ንጉስ ነው? ምህረት ማረን። ይህ ማረን በሚለው ቃል ውስጥ ለኢየሱስ መለኮታዊ ክብር ሲሰጡ እናያቸዋለን። እውነት ነው። በዚሁ ምዕራፍ ላይ ምን ብለናል? ከመስዋዕት ይልቅ ምህረትን እወዳለሁ ያለውን በሆሴዕ የተነገረለትን ያህዌህን የሚያውቁ ናቸው። ነገር ግን ይህ የዳዊት ልጅ ሆሴዕ መሰከረለት የሚምረው እግዚአብሔር ነው፣ የሚምረው ያህዌህ ነው። ለእነዚህ ለሁለት አይነ ስውራን እንደ ያህዌህ እንደሚምር አምላክ አመኑት እና እምነታቸው እንዲገለጥ ስለፈለገ ትንሽ አለፍ ብሎ ወደ ቤት ገባ። ምን አደረጉ? ተከተሉት ነው የሚለው። የሚገርም እኮ ነው። የዳዊት ልጅ ሆይ ማረን ብለው እየጮሁ ተከተሉት። ዝም ብሎ በቀስታ አይደለም የሚናገሩት። በቃ ይሄ ጊዜ ሊያመልጠን አይገባም። የዳዊትን ልጅ በስጋ የተገለጠ አምላክ፣ የምህረት አምላክ፣ መዓቱ የራቀ ምህረቱ የበዛ አምላክ ዛሬ ሊያመልጠን አይገባም። የዳዊት ልጅ ሆይ ማረን፣ በቃ እየጮሁ ተከተሉት ይላል። የእምነታቸውን ከፍታ የሚያሳይ ነው ይሄ ጩኸት። ይሄ ጩኸት የእምነት ጩኸት ነው። ይሄ ጩኸት በእውነት ካመን ደግሞ የእስራኤል ጩኸት ነው። አዎ ከትንቢታዊ ጠቀሜታ አኳያ ወደፊት እስራኤልም እንዲሁ ከመቃብሯ ስትወጣ የዳዊት ልጅ ሆይ ማረን የሚለውን ድምፅ ታሰማለች። ልብ በሉ፣ መቼም ሮሜ 11 እንደሚነግረን ከሆነ ቁጥር 9 ላይ ከዳዊት ተጠቅሶ እንደተነገረን ማዳቸው ወጥመድና አሽክላ ማሰናከያም ፍዳም ይሁንባቸው፣ አይኖቻቸው እንዳያዩ ይጨልሙ፣ ጀርባቸውንም ዘወትር አጉብጥ ይላል። ይሄ የተጠቀሰው ከመዝሙር 68 ላይ ነው። በመዝሙር 68 ላይ በመሲሁ ላይ እስራኤላውያን
አይሁዳውያን የሚያደርሱትን መከራ ነው የሚናገረው። መሲሁ እንዴት በመከራቸው እንደተጎዳ የሚያሳይ መዝሙር ነው። ስለዚህ በመሲሁ ላይ ካደረጉት መከራ መሲሐቸውን ካለመቀበላቸው የተነሳ እስራኤላውያን ምን ተብለዋል? እንዳያዩ አይኖቻቸው ይጨልሙ ተብለዋል። አስቡት፣ የታወረ ሰው ቀኑም ጨለማ ነው እንኳን ሌሊቱ አይደል እንዴ? እንኳን ሌሊቱ ቀኑም ጨለማ ነው። አዎ ማቴዎስ 13 ላይ እንደርስበታለን። በጊዜ የነበረችው እስራኤል የተገለጸችው እያዩ የማያዩ ተብለው ነው። ምዕራፍ 15 ላይስ ምን ተብሎ ተገልጿል? ይሄው ጉዳይ እዚሁ ማቴዎስ ላይ ተዋቸው፣ እውሮችን የሚመሩ እውሮች ናቸው ይላል። አስቡት፣ መሪዎቹም እውሮች ተብለዋል፣ የሚመሩትም ህዝቡ ራሱ እውር ተብለዋል፣ እውሮች ተብለዋል። ሐዋርያው ጳውሎስ በሮም በገባ ጊዜ እስራኤላውያንን አስጠርቶ ከነርሱ ጋር አንዳች እግዚአብሔር ቃል በሚነጋገርበት ጊዜ እኩሌቶቹ አላመኑትም ነበር። ስለዚህ የኢሳይያስን ትንቢት ተቀሰባቸው። የሐዋርያት ሥራ ምዕራፍ 28 ላይ ስትመለከቱ ይህን ታገኛላችሁ። ወደዚህ ህዝብ ሂድና መስማትን ትሰማላችሁ አታስተውሉም፣ ማየትን ታያላችሁ አትመለከቱም። በዓይኖቻቸው እንዳያዩ በልባቸውም እንዳይሰሙ በልባቸውም በጆሮአቸውም እንዳይሰሙ በልባቸውም እንዳያስተውሉ ተመልሰውም እንዳልፈውሳቸው የዚህ ህዝብ ልብ ደንድኗል፣ ጆሮአቸውም ደንቁሯል፣ ዓይናቸውንም ጨፍነዋል በላቸው ይላል። ስለዚህ አሁን ልብ በሉ፣ የተጨፈነ ዓይን የታወረ ዓይን እናያለን፣ እያየ የማያይ ዓይን እንመለከታለን በእስራኤል። ወደፊት ግን መሲሁ እጁን ሲጭንባት ከመቃብር መውጣት ብቻ አይደለም፣ አይኖቿም ይከፈታሉ፣ ኢየሱስንም ታያለች። ከዚያም ምን ትሆናለች? ትዘምራለች። ቀጥሎ ያለው ታሪክ ምንድን ነው? ሲወጡ እነሆ ጋኔን ያደረበት ዲዳ ሰው ወደ እርሷ መጡ። ጋኔኑንም ካወጣው በኋላ ዲዳው ተናገረ። ህዝቡም እንዲህ ያለ በእስራኤል ከቶ አልታየም እያሉ ተደነቁ። ፈሪሳውያን ግን በአጋንንት አለቃ አጋንንትን ያወጣል አሉ ይላል። ዲዳው ተፈታ። ይሄ ዲዳነት የመጣው በተፈጥሮ ወይም በሌላ ፊዚካል በሆነ ጉዳት አይደለም። በምንድን ነው ስንል በሰይጣን ነው። ነገር ግን ልክ ይህንን ሰው ጋኔኑን ሲያስወጣለት ወዲያውኑ ምላሱ ተፈታ አይደል እንዴ? ኢሳይያስ 35 ምንድን ነው የሚለን? በወደፊቱ ዘመን በዚያን ጊዜ የእውሮችን ዓይን ይገልጣል፣ የደንቆሮችን ጆሮ ይከፍታል። በዚያን ጊዜ አንካሳ እንደሚዳቋ ይዘላል ካለ በኋላ የድዳ ምላስ ይዘምራል ይለናል። በቃ መጨረሻው መዝሙር ነው። ክብር ለጌታ ይሁን አይደል እንዴ? የኢያይሮስ ልጅ ከሙታን ተነሳች፣ ሁለቱ አይነ ስውራን አይናቸው በራ፣ እስራኤል ወደፊት አይኖቿ ይከፈታሉ፣ መሲሁን በክብር ታየዋለች። ከዛ በኋላ አንደበቷም ይፈታል። በራእይ ዮሐንስ ላይ የመንግስት ወንጌልን ይሰብካሉ አይደል? የኢየሱስ ምስክር ይሆናሉ። አፋቸው ስለ ኢየሱስ ይናገራል። ወደ እግዚአብሔር ሲቀርቡ ደግሞ ይዘምራል። የተፈታ አንደበት ይኖረዋል። እግዚአብሔር ይባረክ። እንዲሁ ነው ለእኛም ወገኖቼ፣ ዛሬም ቢሆን እንዲሁ ነው። ጌታ በሕይወታችን ላይ ይህን ሥራ ይሠራል፣ መሥራትም ይፈልጋል። ስም አለ ሞተህም አለ የተባለው የክርስትና ዓለም የሰርዴስ ቤተ ክርስቲያን ገጽታ ዛሬ እዚህም ይኖራል። ያቺ የኢያይሮስ ልጅ የሞተችዋ ዛሬ እዚህ ትኖራለች። በሃይማኖት ዓለም ከሕግ እርግማን በታች የሆኑ ሰዎች በውጭ አሉ። እንደዚሁም ደግሞ የዚህ ዓለም አምላክ ልባቸውን ያሳወራቸው ሰዎች በዘመናችን አሉ። ለሁሉም የኢየሱስ እጅ ያስፈልጋቸዋል። ኢየሱስ ሲነካ ለውጥ ይመጣል። ክብር ለጌታ ይሁን። ኢየሱስ የነካው ሰው በሕይወት ይኖራል፣ የዘላለም ሕይወት ያገኛል። ኢየሱስ የነካው ሰው የልብ ዓይኖቹ ይበራሉ፣ የእግዚአብሔር እውቀት በእርሱ ውስጥ ይሆናል። ኢየሱስ የነካው ሰው አፉ ይፈታል፣ ለምስክርነት፣ ለዝማሬ፣ ለአምልኮ፣ ለጸሎት የተፈታ አንደበት ይኖረዋል። ኢየሱስ ይህንን ለውጥ ዛሬም በሕይወታችን ማከናወን ይፈልጋል። ከተግባራዊ መልእክቱ አኳያ ይህንን እንረዳለን። የእግዚአብሔር ጸጋና ሰላም ይብዛላችሁ።